ኢትዮጵያ በቀጠናው ገና ከወጣች ከዛ በኋላ እኛ ምናዘው መንግስት እኛ ምናዘት ሀገር አትሆንም የሚል ከፍተኛ ስጋት ነው። ይሄንን ሁሉ በእኛ ላይ ከፍተኛ ጦር የተሰበቀበት ኢትዮጵያ እንደ 1960ዎቹ እሷ በነጻነት ሆና ብዙዎችን ወደ ነጻነት እንዳመጣችው የአፍሪካ ሀገሮችን አሁንም ብዙ የአፍሪካ ሀገራት የኢትዮጵያ ላይ አይናቸው አለ። ያቱም እኛ ሰብረን ከወጣን እኛ ይሄንን ከተሻገርን ሌላውም የአፍሪካ ሀገር ለካ ይቻላል የሚል ስፒሪትን ዴቨሎፕ እንዲያደርግ ትልቅ የሂስቶሪካል ፓራዳይም የፓራዳይም ሺፍት የሚፈጠርበት ኩነት ላይ ነው ያለችው ኢትዮጵያ። በጣም ወሳኝ የታሪክ ምዕራፍ ላይ ነው ያለነው። በዚህ ወሳኝ የታሪክ ኩነት ውስጥ የራሳችንን አሻራ እናስቀምጥ። መሻገራችን አይቀርም፣ ፈተናችን የበዛው ድላችን ትልቅ ስለሆነ ነው። አሁን አንድነትን ዩኒቲን ማምጣት መቻል አለብን። እሱ ብቻ ነው ትልቁ ዋስትናችን። ከቻይና ጋር መተባበራችን ጥሩ ነው፣ ከራሽያ ጋር መተባበራችን ጥሩ ነው፣ ከህንድ ጋር ከቱርክ ጋር መተባበራችን ጥሩ ነው። ከየትኛውም በላይ ግን የሚጠብቀን አንድነታችን ነው። ይህን ጊዜ ከተሻገርን አይ ቲንክ ለኢትዮጵያ በጣም በጣም የተሻለ ቀን ነው የሚመጣው።